ሰላም ጤና ስጥልኝ ክብራትና ክብራን የኢትዮጵያ ቤተሰቦች እንደምናላችሁ የኢትዮጵያ ከአርቲስት ቲቪ ጋር በመተባበር ዘውትር በዚህ ሰዓት የምናቀርብላችሁ መደበኛ የክነት በመርሃ ግብራችን ነው። በያላችሁበት የከበረ ሰላምታችንን እንዲህ ዝግ ብለን እናቀርብላችኋለን። ውድ ቤተሰቦቻችን በሀገር ውስጥ ያላችሁ እንዲሁም በመላው ዓለም የምትገኙ ውድ የኢትዮጵያ የቁርጥ ቀን ልጆች አንድ ነገር ላስታውሳችሁ ፈልጋለሁ። ኢትዮጵያን ለማለትና ሰንደቅ ዓላማዋን ከፍ ለማድረግ መመረጥና መታደልን ይጠይቃልና የታደላችሁ የተመረጣችሁ መሆናችሁን አምናችሁ በያዛችሁ ታቋም ጸንታችሁ ከአያቶቻችን በክብር የተረከብናትን እቺን ውድ እቺን ድንቅ እቺን ሃያል ሀገራችንን ለልጅ ልጆቻችን ለትውልድ እንድናስረክብ በርቱ እንደማለት እንወዳለን። ወደ ዛሬው ዝግጅታችን ስናልፍ ከባለፈው ሳምንት በኢንተርኮንቲኔንታል ካካይና መድረካችን ላይ የተወሰኑትን እንጋብዛችኋለን። እንዲሁ ደግሞ ከስቱዲዮ ከቀረጽናቸውን በማከል እስከ ሰዓታችን ፍጻሜ ድረስ አብረናችሁ እንቆያለን። የዚህ ዝግጅት ዋና አጋርን ቡና ባንክን በእኛና በእናንተ ስም እጅግ አድርገን እናመሰግናለን። ተከታትለን እንገናኛለን። መልካም ጊዜ። ቀጣይ የምናቀርበው ስራ ላይ አንድ መናገር የምፈልገው ነገር ስላለ ነው። ብላ ብለው ሰጡት ሬቱን ሬቱን እንደምን ይቻለው የሰው ልጅ ምሬቱን እኛም ብላዋለን ባይሆን አጣፍጠነ እባክ ጌታ ሆይ ትግስቱን ስጠነ የሚሉትን አራት ስንኞች የቀጨሪ ሰፈር ልጅ ነው ሻሩ ይባላል ከሱ ላይ ወስደናል። ምን ለማለት ነው ለስራችን እንዲሆንና እንዲሁም ብዙ ጻፎች ብዙ ገጣሚዎች በየሰፈሩ በየመንደሩ የሚገኙ ብዙ ስኒ ተናጋሪዎች አሉና ለነሱም ክብር ምስጋና ይሰጣቸው የሚለው ለማያዝና የህዝብ ግጥም ተብለው ባለቤትነታቸው ባለመነገሩ ምክንያት እንዲሁ የሚባክኑ በወድስም የሚጠሩ ብዙ ግጥሞች አሉና ለነሱ ዋጋንስት ባለቤት አላቸው ለማለት ያክል ይሄን ስኒ ተጠቅመናል። እነሆ ወደ ስራው። Ooh.
በትራላት ምስኪን መቅጫ በትራላት ምስኪን መቅጫ ታፈንታ የቀን ስንኩል የቀን ስንኩል ጸደቅኩኝ ስ በሳቅሽ በር በሳቅሽ በር ጸደቅኩ ተኮነንኩኝ በንባሽ በኩል ሐዘን ጠፋኝ የማለቅሰ ለካስኔ ሐውልት ነኝ በመዳፍሽ ካልተነካው በትራላት አልቦ ነገር ዘከበ ፍቅር አልቦ ነገር ዘከበ እንደ ፍቅር ያለይ ምንም የለም እንደ ፍቅር ያለይ ምንም የለም ሲበናንተ ድምፅ እንደ አልቦ ነገር ዘከበ ፍቅሩ አልቦ ነገር ዘከበ በትራላት ምስኪን መቅጫ ጣፈንታ የቀን ስንኩል በሳቅሽ በር ጸደቅኩኝ ስል ተኮነንኩኝ በንባሽ በኩል ተረገምኩኝ በንባሽ በኩል ሐዘን ጠፋኝ የማለቅሰው ፌሽታ ራቀኝ የማሽካካው ለካስኔ ሐውልት ነኝ በመዳፍሽ ካልተነካው ሐውልት ነኝ እዛው ያለው ቆሞ የቀረ የሰው በድን ምን አለበት በቃ ብለሽ ጥቂት እድሜ ባንቺ ቡድን ንፋስ ጎርፉን አሳለፍኩት ጥሬ ህልሜን ተደግፌ ሰጠምኩኝ ስልድኜ ተረፍኩ እንደ ዶሮ ተርገፍ ግፌ ሕይወት ያለው ሙቶኝ የልሽ እኖራለሁ በግርግር ከሳቅንበት ጎዳና ላይ ጠብቃለሁ ያንቺን እግር ትመጫለሽ
ጨለሽ ትመጫለሽ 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 ረቱን ረቱን ብላ ብለው ሰጡታይ ረቱን ረቱን እንደምን ይቻለው የሰው ልጅ ምረቱን እኛም በላዋለን ባይሆናጣ ባይሆናጣፍተነ እባክ አላሆይ ትግስቱን ስጠነ ወይ ትግስቱን ስጠነ ልክም መስፈር ያለው ልግስና ሞን ፊት ልክም መስፈር ያለው ልግስና ሞን ፊት ልክም መስፈር ያለው ልግስና ሞን ፊት ሁሉ አይነገርም ከማይገባው ሰው ፊት ለከመስፈራለው ለከሰና ሞቤት ሁሉ አይነገርም ከማይገባው ሰው ፊት ትመጫለሽ ገመናዬን በአደባባይ ዘበተበት ማንም ገልጦት ይጨፈራል አሁን በሞት ይቀለዳል አሁን በጦት አይገርምሽም ስንቴ ቀለድኩ በአደባባይ ጨዋታዬን አንጠፍጥፌ ስንቴ ወጋው ካትሮኖስ ፊት አንቺን መሳይ ግጥም ጥፌ ፉጨት ሞራል መቼ ደንቆኝ ጥምር መዳፍ አለምንም ሁሉ ነገር ከንቱ ያላንቺ ሳቅ ሁሉም ምንም ያልደረሰ በድን ተጓዥ ነኝ ያልደረሰ በድን ተጓዥ ይጓዘዋል ጓዙን ይዞ ካሰብክበት ደርሳለይ አትቅፋስቱ ያይዞ ያልደረሰ በድን ተጓዥ ይጓዘዋል ጓዙን ይዞ ካሰብክበት ትደርሳለ አትከፋ ወዳጅ ይዞ ወለሎ ወለሎ ማ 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 ወለ
ነው ሰው ጉርጉርቱ መጋላ ከሰን ሲያርግ ወለሎ ቤኩ ወሪል ሳንኪያ ሲርግ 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 ለገይ ዱበዱ ኩንዱማ መፈዱ አንይስ በክንቀው አንይስ በክንቀው ለስ ቦታ ይለኝም ይቆምኩበት ያውቀኝም ኪራ ፈተአዊ ፍሪ ተጋሳዩ ሐልዋ ተመጽያ ኪራ ፈተአዊ ፍሪ ተጋሳዩ ይመስክር ገመዱ የታነቀበቱ በላይ ብላው ጠራች ያቺ ጀግናናቱ ኢልም በላይ ዘለቀ ወሶስ ያገሩ መኖሬ ታወቀ አንስ አብቹ አብቹና ብቹማ ቢጁ አብጁማ ቢጁ ኢልማዘላሌ አብጁ ኢልማዘላሌ አብጁ ኢልማዘላሌ አብጁ ኢልማዘላሌ አንሳ ቢጁ ቢጁማ ቢጁ ኢልማዘላሌ ነምንጅሩ አለመሌ ሲመሌ ፈርደም ፈቱ ኮንኮላታ ሪፌንሰሺ አባቦን ደራሪ ኦርጋንሺ አካሪቲ ሶዲምቱ ካራንቆሪ አዶ ከበሬቲ ኢምማመሪ ለማም ለማመንኩኝ ካቴቴስ ከዋቃ ሰሞሁን ለኛ እስኪበቃ ለማመንኩኝ ካቴቴስ ከጎፍታ ለምን ለመከሰን አከምን ረታ አሲስቱፍነ አችስደምነ ሲመለያ ዱኛነት እንቶል ከራን ይወላሉ ከራን ከየሱ ደምበጫ ፈርሾ ዱገ ሲጀናን እኖዌ ባቴ ሲንቴ ከራማ አንስ በክንቀው በክክየሱ ንስ ቦታ ይለኝም ይቆምኩበት ያውቀኝም ጓጽዮን ወረጃርሶ አባ ፈርዳ በኔ ደርሶ ከጓጽዮን እስከ ጎጃም መንገር ታርሶ ጃርሶ ሞት ባይኖር ኪሩቤላንችን ተንተርሶ ከሰገሰ ቀለም ሲፍታ አንስ አከሱማናጅቲ አካቲቲ ያነኒሙ ሴንቲ አባ ኪያዲርሴ ሀርሚ ኮናታቲ ጎጃም ጨሄ ማረሚቲ ማርያም አዘነ ልቦናን ታቀልል ማርያም አዘነ ልቦናን ታቀልል ማርያም የልብን
ተድረክ ማርያም የልብን ሐዘን ታቀላለች ማርያም ጎጃም ጨሄ ማርያምት አዴት መርጦ ለማርያም አብቹ ይበዛብህ እንዳይት ቢደግም ፍቅር ባይሞት ዳግም አቴቴ ልደታ ባንድም በሁለት ተጠርታ እንዴት አይሆንን ቃል እንዴት ወሰን ይኑር ለነፍስ የትም ሄዱ ላለመብሰስ በትናንትና ንፋስ እንድታመስ አማ አችታቴ እኔሳ ሲንቴ ወለሎሚት ገሪርሳነቴ ገሪርስሜ ገሪርስሜ Girako jabaduka girako jabaduka jabadu bolezako adunya na dunyuma na dunya na dunyuma inderba biyagarako inderba biyagarako inderba biyagarako wadajaizo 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 wadajaizo